በስመ አብ ወወልድ ወመንፈስ ቅዱስ አሐዱ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የአስራት ልጆች የቅዱሳን አሰረ ፍኖት ተከታዮች በአያሉ በልዑል እግዚአብሔር ፍጹም ሰላምና ፍቅር እንደምንሰነበታችሁ እንደምናላችሁ አሜን። የሰራዊት ጌታ ልዑል እግዚአብሔር ታላቅ የሆነው ቅዱስ የሆነው ስሙ ዛሬም ዘወትርም የተመሰገነ ይሁን። እንደ እግዚአብሔር መልካምና ቅዱስ ፈቃድ ዛሬ አጠር ያለ ቆይታ የእግዚአብሔርን ቅዱስ ቃል እንማማራለን። የእግዚአብሔር ሰላምና ፍቅር ጥበቡና ረድኤቱ ከሁላችን ጋር ይሁን አሜን። በዚህ በኦሪት ዘዳግም ምዕራፍ 18 ቁጥር 12 ላይ ይህንንም የሚያደርግ ሁሉ በእግዚአብሔር ፊት የተጠላ ነው ይላል። ይህንንም የሚያደርግ ሁሉ በእግዚአብሔር ፊት የተጠላ ነው። የእግዚአብሔር ቤተሰቦች በአሁን ሰዓት በእግዚአብሔር ፊት ብዙ የሚያስጠሉ ነገሮች በምድራችን በኢትዮጵያ በዓለም ላይ እየተከሰቱ ይገኛሉ። ይህም ሁሉ ነገር የመጣው ከኃጢአታችን ከበደላችን ከርኩሰታችን በእግዚአብሔር ፊት የተጠላ ነገር ከማድረጋችን አንጻር ነው። ስለዚህ ይህን ሁሉ ስናደርግ በእግዚአብሔር ፊት የተጠላውን ነገር ሁሉ ስናደርግ እግዚአብሔር አዝኖብን ፊቱን ቢመልስብን ዲያብሎስ በራሱ ሴራና ጥበብ መቅሰፍቱንም ወረርሽኙም ሁሉ የዲያብሎስ የግብር ልጆች ይህንን በሽታውን ሁሉ በዓለም ላይ እንዲሰራጭና ብዙ ሰዎች እንዲሞቱ እያደረጉ ይገኛሉ። በአሁን ሰዓት የሞት ጥላ በቤታችን፣ በደጃፋችን፣ በሀገራችን፣ በዓለም ላይ ሁሉ ተንሰራፍቶ ያለው በእግዚአብሔር ፊት የተጠላ ነገር በማድረጋችን እግዚአብሔርንም በማሳዘናችን ምክንያት ነው። ከዚህ ሁሉ በላይ ግን በጣም የሚያሳዝነው እና እኔ በጣም ሰሞኑን በጣም እያዘንኩበት ያለው ነገር ቢኖር ኢትዮጵያ ሀገራችን በተለይ በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ሆነን ነገር ግን ቤተክርስቲያን ውጪ ዙሪያዋን ቤተክርስቲያን ስሟን ለማጠልሸት ስሟን ለማጉደፍ ህዝቡን በድግምትና በመተት በአስማት ስራና በተለያየ መተት በአጋንንት መዋረስ ትውልዱን ሁሉ ለመጨረስ ያሰፈሰፉ እንዲሁም ደግሞ ስሟን ቋንቋን የግዕዝ ቋንቋን ተጠቅመው ስመ እግዚአብሔርን ተጠቅመው የአጋንንትን ስሞች ህቡ ስሞች በማለት የአጋንንትን ስሞች በመክተት መጽሐፍ በማሳተም የሚመረምራቸው የሚጠይቃቸው በአሁን ሰዓት ስለሌለ በገበያ አሰራጭተው ህዝቡን በአጋንንት እንዲዋረስ ከአጋንንት ጋር እንዲኖር እያደረጉ ያሉ እጅግ በጣም ክፉ በእግዚአብሔር ፊት የሚያስጠላ ነገር በእግዚአብሔር ፊት የተጠላ ነገር እያደረጉ የሚገኙ አሉ። እስኪ በዚህ በኦሪት ዘዳግም ምዕራፍ 18 ቁጥር 9 ጀምሮ ያለውን ኃይለ ቃል እስኪ እንመልከተው። ምን ይላል? አምላክ እግዚአብሔር ወደሚሰጥ ምድር በገባህ ጊዜ እነዚያ አሕዛብ ሁሉ አሕዛብ የሚያደርጉትን ርኩሰት ታደርግ ዘንድ አትማር። ወንድ ልጁን ወይም ሴት ልጁን በእሳት የሚሰዋ
ሟርተኛም ሞራ ገላጭም አስማተኛም መተተኛም በድግምት የሚጠነቁልም መናፍስትንም የሚጠራ ጠንቋይም ሙታን ሳቢም በወፍም የሚያሟግት በአንተ ዘንድ አይገኝ። ይህንንም የሚያደርግ ሁሉ በእግዚአብሔር ፊት የተጠላ ነው። ስለዚህም ርኩሰት አምላክህ እግዚአብሔር ከፊትህ ያጠፋቸዋል። አንተ ግን በአምላክህ በእግዚአብሔር ፊት ፍጹም ሁን ይላል። አንተ የምትወርሳቸው እነዚህ አሕዛብ ሞራ ገላጮችንና ሟርተኞችን ያዳምጣሉ። አንተ ግን እንዲህ አይደለህም፣ አምላክ እግዚአብሔር አልፈቀደምና ይላል። አምላክ እግዚአብሔር ምን አለ? አልፈቀደም ይላል። ስለዚህ በዚህ በድግምት የሚጠነቁል መናፍስትን የሚጠራ ጠንቋይ ሙታን ሳቢም በወፍ የሚያማግትም በአንተ ዘንድ አይገኝ ነው የሚለው። በአንተ ዘንድ አይገኝ። ስለዚህ እኛ በአሁን ሰዓት በሚያሳዝን ሁኔታ በእኛ ህይወት ውስጥ በአሁን ሰዓት በእኛ ዘንድ ግን እየተገኘ ያለው ነገር ምንድን ነው? ትክክለኛው ቅድስት ቤተክርስቲያን የምታስተምረው ወይንም ቅድስት ቤተክርስቲያን የፈቀደችውን ትክክለኛ የጸሎት መጽሐፎች ሳይሆን እነዚህ የድግምት መጽሐፎች ሳናውቃቸው በቤታችን ላይ ተገኝተዋል። ይህንንም ለማወቅ ያህል ለምሳሌ እኔ በቅዳሜ ወይንም ከአምስት ቀን በፊት የገዛሁት አንድ መጽሐፍ አለ። ይህም መጽሐፈ ቆጵሪያኖስ ይባላል። ይኸው እዚህ ጋር እንደምታዩት መጽሐፈ ቆጵሪያኖስ ይባላል። ይህም መጽሐፍ ታትሞ እንደምታዩት ህትመት ነው። በኮምፒውተር የታተመ ህትመት ነው። ይኸው እንደምትመለከቱት መጽሐፈ ቆጵሪያኖስ መፍትሄ ስራይ ዘተገብረ በምድጋም ወበካልአት ግብራት ዘሰባቱ ዕለታት ጸሎተ ንድራ። ተመልከቱ፣ ጸሎተ ንድራ ዋጹረ መስቀል ተአምረኛው መፍትሄ ስራይ መጽሔተ ክርስቶስ ወድርሳነ ሚካኤል ዘምስለ ገቢር ወድርሳነ ሚካኤል ዘምስለ ገቢር ይላል። ያው እንደምትመለከቱት በእንደዚህ አይነት መልኩ ነው ይኸው ታትሞ እንግዲህ እንደምትመለከቱት በዚህ አይነት መልኩ ታትሞ ተሰራጭቶ ሰው እየገዛው ያለው ማለት ነው። ሰው እየገዛው ቤቱ እያስቀመጠ ያለው ግዚ አንብብ ግን ቤቱ አስቀምጦ ከክፉ ነገር ይጠብቀኛል በማለት ቤቱ አስቀምጦ ነው ያለው። እስኪ ስለዚህ መጽሐፍ የተወሰነ ነገር ግበራችሁ መጽሐፈ ቆጵሪያኖስ ከዚህ በፊትም በመጀመሪያው ቪዲዮ ገልጬዋለሁ። የክፉ መናፍስት መዋረሻ መጽሐፎች በሚለው እሱ እንደ መግቢያ አድርጌ የጠቀስኩት መጽሐፎች አሉ። እነዚህ እነ ድርሳነ ሰለሞን፣ እነ መርበብተ ሰለሞን እንዲሁም ደግሞ ሕፃናት ላይ የሚንጠለጠሉ ድርሳነ ሚካኤል፣ ድርሳነ ገብርኤል ብለው ግን ውስጣቸው ድርሳኖቹ አይደለም ያሉት። ድርሳነ ሚካኤል፣ ድርሳነ ገብርኤል፣ ድርሳነ ሩፋኤል፣ ድርሳነ ራጉኤል፣ ድርሳነ ፋኑኤል፣ ድርሳነ ሳቁኤል፣ ድርሳነ አፍኒን ይሉና ነገር ግን የድርሳኖቹ የቅዱሳን የሊቃነ መላእክት የሆኑት የነ ቅዱስ ሚካኤል የነ ቅዱስ ገብርኤል ድርሳን ሳይሆኑ ውስጡ ያሉት ጸሎተ እንተ ጥላ ወጊ በእንተ መስተፋቅ በእንተ ሾተ ላይ ብለው ውስጡ ጌጋ ተለዮ ያለው ጌጋ። አሁን እዚህ ጋር አንድ ሰው ሲያነብ ለምሳሌ ድርሳነ ሚካኤል ዘምስለ ገቢር የሚላል ድርሳነ ሚካኤል ዘምስለ ገቢር እንግዲህ በጠባቂያችን በአማላጃችን በሊቀ መላእክት በመላእክት አለቃ በሆነው በቅዱስ ሚካኤል ስም እንግዲህ አስማ ጽፈዋል ማለት ነው። እንግዲህ ተመልከቱ፣ እግዚአብሔር ያሳያችሁ እንግዲህ እንደዚህ ነው። አሁን እስኪ እዚህ ጋር እንመልከተው። ድርሳነ ሚካኤል ምስለ ህቡ ስም መጨረሻ በፎቶም ታዩታላችሁ። እዚህ ጋር ያው እንደምትመለከቱት ድርሳነ ሚካኤል ይኸው እዚህ ጋር እንደምትመለከቱት ድርሳነ ሚካኤል ዘምስለ ህቡ ስም ይላል። ይኸው ድርሳነ ሚካኤል ይላል እና
ድርሳነ ሚካኤል ላይ ለምሳሌ ይሄን ለምሳሌ ከመጽሐፉ ይሄን ብቻ እንመጥቂት እንመልከት ሌሎችንም አለፍ አለፍ ብለን ለመመልከት እንሞክራለን ግን ይሄንን እናንተ ለማስተማር 100 ብር የገዛውት ነው የገዛውትም ጠቅላይ ቤተ ክህነት አካባቢ ቅድስተ ማርያም ገዳም አካባቢ እዚሁ 4 ኪሎ አዲስ አበባ ነው ይሄን እንግዲህ የገዛውት ማለት ነው እስኪ ለምሳሌ ድርሳነ ሚካኤል ምስለ ህውስም እኔ በጣም ነው ያዘንኩት ምክንያቱም ያደግኩት የተማርኩት ያሳደገኝ ቅዱስ ሚካኤል ነው እንግዲህ በቅዱስ ሚካኤል ስም እንደዚህ አይነት የአስማት ስራ ከፍቼ ሳየው በጣም በእውነት በጣም ነው ያዘንኩት በጣም ነው ያለቀስኩት እንዴት ራሳቸውን ችለው ቢያንስ እንኳን እነዚህ አስማተኞች ቤተክርስቲያንን ከበው ቤተክርስቲያን በቤተክርስቲያን በቅዱሳን ስም በስላሴ ስም በአብ በወልድ በመንፈስ ቅዱስ ስም በጌታችን በኢየሱስ ክርስቶስ ስም ተመስክተው አሁን እኮ ሰይጣን ተመሳስሎ ነው ስሙን እያዋረሰን ያለው ተመሳስሎ ነው ስሙን እያስገባ ያለው እነዚህ ሰዎች ከቤተክርስቲያን ውጪ ናቸው እጅግም ደግሞ ጥቂት ናቸው ጥቂትም ቢሆኑ ግን በዲያብሎስ መሪነት ብዙ ጥፋቶችን እያጠፉ ነው በአሁኑ ሰዓት የሚገኘው እና እዚህ ድርሳነ ሚካኤል ለምሳሌ እና አንብብላችሁ እና እንመልከተው እስኪ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ድርሳን ዘቅዱስ ሚካኤል ሊቀ መላእክት እና ኦ ሚካኤል ሶስት ጊዜ ይላል ኦ ሊቆሙ ሊቀ መላእክት ሰዳዲሆሙ ለአጋንንት መያጢሆሙ ለመሰሪያን ባሆር ሶስት ጊዜ ድገመው ማለት ነው ናሆር ሶስት ጊዜ ፍታ ወዘርዝር ሰአር ወመንዝር ኩሉ ዘይሰልብ ግበሰብ ወይመጽ እምጽላሎተ ህልም እምህለክሙ ወአውግዘክሙ አንትሙ ኩልክሙ እያለ እንግዲህ ይሄዳል አሁን እዚህ ጋር እንደምትመለከቱት ያው በመጀመሪያው ገጹ ይሄኛው ነው የመጀመሪያው እንግዲህ ድርሳነ ሚካኤል ብሎ ነው እንግዲህ የጀመረው ከዛ በኋላ ቀጣዩ ላይ እንትን መልካዎቹን ይጀምራል የቅዱስ ሚካኤልን መልካ ሰላም ለዝክረ ስምከ ምስለ ስመ ልዑል ዘተሳተፈ ወለ ያሬድ ሄኖክ በከመ ጻፈ ሶበ ጼው ስምከ ከሲቴ አፈ ረዳይ ምንድዋን ሚካኤል በከመ ታለምድ ዘልፈ ረዲኦቴ ናሰፊያ ከክንፈ ይላል ከዛ ሰላም ነኩልያቲከ ይላል ሁለተኛው ሶስተኛው ደግሞ ሰላም ነኩልያቲከ ሁለት ጊዜ ሰላም ነኩልያቲከ ያመጣዋል እኔ በመልካ ሚካኤል ላይ አንድ ሰላም ነኩልያቲከን ያለው እዚህ ጋር ደግሞ ሰላም ነኩልያቲከ ሁለት አለ እሺ እስቲ ይሁን እንበርና እንቀጥቀው ከዛ ሰላም ገሊናከ አለ ሰላም ጋማውቲከ አለ ከዛ ድጋሚ ይደግሟል ሰላም ጋማውቲከ በሌላ ማለት በሌላ ይደግሟል ከዛ ሰላም እብ ለመልክእከ ይላል ከዛ ለመልክእከ ይልና በአምኖ በሰጊድ ወበከልኦ ቅዱስ ሚካኤል ዘገማደከ ተራግኖ ሴፈከ ይራአይ ተመሊሆ ይጉየይ ፈሪሆ እያድግ ጸኒ ጸግ በፍኖ ጸኒሆ ይግና ጸኒሆ ይግና ለምሳሌ መልካወሬ ከዛ የሚቀጥለው የቅዱስ ሚካኤልን እያንዳንዱን ሰላምታዎቹን ይቀጥላል እዚህ ጋ ግን አሁን ትልቁ እጸጽ የሚታየው እዚህ ጋ ነው አሁን እንግዲህ እንደምትመለከቱት ምናልባት ቪዲዮ ላይ ካላያችሁት ማይታያችሁ ከሆነ ምናልባት ማይታያችሁ ከሆነ በፎቶ መጨረሻ ላይ ታዩታላችሁ ለምሳሌ ይኸው ትመለከቱ ትችላላችሁ ከዛ ጸኝ ሆይ እና ገመልክ ካለቀ በኋላ ጉልጀም ሁለት ጊዜ ከፈሮን ሁለት ጊዜ ከፈነን ሊሃን ቴሃን ጀ ፈጀን ለጀን ሌጌዮን ተመልከቱ እንግዲህ የሚጠራቸው የአጋንንት የሰይጣን አለቆችን ነው እንግዲህ እነዚህ ሌጌዮን አልጅን ጅን አላጅን አድህነኒ እምጸሬ ወእምጸናቴ ምስዋን ምንስዋን እሟርት ወእምጥላ ወጊ ጥላ ወጊ ማለት ነው ይሄ
የሞት መንፈስ ነው ጥላውጊ ወመስተሐምም የሚያሳምም ማለት ወመስተሐምም ወደ መጣችሁበት አሁን እዚህ ጋር ይወጋችሁ ተመልከቱ እንግዲህ በድርሳነ ሚካኤል አሃድ አለ ድርሳነ ሚካኤል ምስለ ህውስ ማለትና ከዛ በኋላ የመጀመሪያውን ገጽ በስመ አብ ወወልድ ወመንፈስ ቅዱስ አለ ከዛ መልኩን ጠቀሰ ከመልኩ በኋላ መልኩ ያለቀ አስመስሎ ግን የጠቀሳቸው ህውስሞች የቅዱስ ሚካኤል ህውስሞች አይደሉ አሁን ግን እዚህ ጋር ምንድነው የሚቀው መግቢያው ላይ ከላይ ያለው ምንድነው ድርሳነ ሚካኤል ዘምስለ ገቢው ከነ ገቢው ከነ ስራው እንግዲህ ከነ የቅዱስ ሚካኤል ከነ ስራው የሚደገሙ ድግምት ማለት ነው ምስለ ህውስም ብሎ ማለት ነው ግን ያው እንግዲህ አሁን እዚህ ጋር መጣክስላችሁ ስሞች ጥላውጊ ሌጊዮንን እና ሌጊዮን እና ሰዎችን የሚያሳምን ሰዎችን የሚገድል ሰዎችን የሰውነታቸውን በበሽታ የሚቆራግጥ አጋንንቶችን ስም ጠራና ከዛ ምን አለ ወደ መጣችሁበት አለ አጋንንቱ ወደ መጣችሁበት አሁን አጋንንቱን ሳቦ ከሳቦ በኋላ ወደ መጣችሁበት ወደ ላኳችሁ ተመልሳችሁ ምቱ አስመቱ ውጉት አስወጉት በጥሱት አስበጣጥሱት ቀንጥሱት አስቀንጥሱት አልኳችሁ አዘዝኳችሁ ቃለ አብ ወወልድ ወመንፈስ ቅዱስ ኦ አምላከ ቅዱስ ሚካኤል አድኅነኒ ሊተ ለእገሌ ነገብ ከምቢሆን ክርስትና ስሙ ሲገባ ይንጋመተ ከምቢሆን ክርስትና ስሙ ሲገባ እንግዲህ ወደዛ ሰው ይሄድና ምን ያደርጓል ማለት ነው ይመቷል ያስመቷል እነዚህ መንፈሶቹ ነው የሚመቱት ይወጉታል ይበጥሱታል ይቀነጥሱታል ግን ይሄ ሲሳጋ እንግዲህ ይሄው ተመልከቱ ሲዘጋውሉ ቃለ እግዚአብሔር በቃለ አብ ወወልድ ወመንፈስ ቅዱስ ብሎ ነው የሚዘጋው እንግዲህ ተመልከቱ እንግዲህ እንደዚህ አይነት ነው ያላት ከዛ በኋላ የገቢው አሁን ይሄ የድርሳነ ሚካኤሉ ገቢው ስንመለከት ደግሞ ምን ይላል ገቢው ይልና አቶች በሕፃን ግጅ በቀንድ ካጋ አስቆረጠ በግራ ጉንጭ ስሩን ይዘ ያላመጥክ ሰባት ጊዜ ደግመ በግራ ጎን መተኛት ነው እንግዲህ ተመልከቱ ድግምቱ ማለት ድግምቱ የሚሰራው በቅጠሉም ዘብዝፈ መታጠብና ቤቱን መርጨት ነው ከዛ ጠላት የሚሰራውን ሁሉ ያሳያል በምትጠቀምበት ጊዜ አሌፋትን ጭምር ደግመ ተጠመቅ እንግዲህ ተመልከቱ ይኸው ይሄ እየተሰራ ያለው በቅዱስ ሚካኤል ስም ነው ይኸው በቅዱስ ሚካኤል ስም ነው እየተሰራ ያለው መጽሐፉ እንዳሳያችሁ ይህ መጽሐፈ ቆጵሪያኖስ የሚለው ማለት ነው መጽሐፈ ቆጵሪያኖስ ሲልና ደግሞ ገቢር አለ ይኸው መጽሐፈ